በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እነሆ ሁሉ ህዝብ ይዝኸውን አቢ ሀጎስ አበስረኩም አለኹሞ አይትፍሩ። ምክንያቱ ሎሚ መድኃኔ ክርስቶስ ጎይታ አብአድ ዳዊት ተወልድኩም አለ። ለቅዱስ ሉቃስ ወንጌል ምዕራፍ 2 ከፍወደ 10 ከ7 ሰተሃል። አማን ብኣማን ተወሊዱ አምላክ አብትልየምን። አማን ብኣማን ተወሊዱ አምላክ አመብልዕ ማለ ደመቀት ስለዚ ተወልደ ንጉስ ጎይታ ጎይቶ ጀመሩ ሲኦል ተናወጸት ምዝራየት ክብሩ ሰይጣን ተሸቢሩ አብሔረ ዶስኪኑ ንንጉስ ኢየሱስ ክቆትሎ ወሲኑ ሰግዱሉ ንወድ እግዚአብሔር እጣና አምላክነቱ ወርቅ ንግስነቱ ወባቅረቡሉ ከርቤኻን ሞቱ ለቢሱ ሐራፈው ጻናን ንሁሉ ዓለማት ካብ ፈጠረሉ ጥበቡ ይበልጥ ሰባ ዘድሐነሉ